ችግራ ውስጥ ከአንድ መቶ ሺህ የሚበልጡ ልጆች ለህይወት ለሚያሰጋ ረሃብ መጋለጣቸው እንደማይቀር የዓለም የሕፃናት መርጃ ድርጅት ዩኒሴፍ አስታወቀ የዩናይትድ ስቴትስ ና የተባበሩት መንግስታት የእርዳታ ድርጅቶች ኃላፊዎች ደግሞ ለኢትዮጵያ የሚሰጡትን እርዳታ ስለሚያቀናጁበት ስልት እዚያው ኢትዮጵያ ውስጥ ለመነጋገር ቀጠሮ ይዘዋል የቱኒዚያ ፕሬዚደንት የሀገሪቱን የስራ አስፈጻሚ ስልጣን ጠቅልለው መያዛቸው የቀሰቀሰው ተቃውሞ ፖለቲካዊ ቀውስና ስጋት አሁንም እንደቀጠለ ነው ተቃዋሚዎች ያቀረቡትን የድረድር ጥያቄም ፕሬዚደንቱ አልተቀበሉትም ጸጥታ አስከባሪዎች ዛሬ አንድ የምክር ቤት እንደ ራስ ያስረዋል አፍጋኒስታን ሰፍሮ ለነበረው የዩናይትድ ስቴትስ ጦር ሲያገለግሉ የነበሩ 200 የአፍጋን ዜጎች ዛሬ ዩናይትድ ስቴትስ ውስጥ ገቡ ዩናይትድ ስቴትስ ለጦሯ ለዲፕሎማቶቿና ለሰላዎቿ ሲያገለግሉ የነበሩ ከ20 የሚበልጡ የአፍጋኒስታን ዜጎችን ከነ ቤተሰቦቻቸው አሜሪካ ለማስፈር ወስናለች በቶኪዮ ጃፓን ኦሎምፒክ ኢትዮጵያዊው አትሌት ሰለሞን ባረጋ በ ሺህ ሜትር ርቀት የወርቅ ሜዳ ያሸነፈ ዜናው ሰሜን ኢትዮጵያ ትግራይ ክልል ውስጥ በሚቀጥለው አንድ ዓመት ከ1000 የሚበልጡ ልጆች ለሕይወት ለሚያሰጋ ረሃብ መጋለጣቸው እንደማይቀር የተባበሩት መንግሥታት ድርጅት አስታወቀ ዓለም አቀፉ የሕፃናት መርጃ ድርጅት ዩኒሴፍ በእንግሊዝኛ ምሕፃሩ እንደሚለው ትግራ ውስጥ ዘንድሮ ለከፋ ረሃብ የተጋለጠና ይጋለጣል ተብሎ የሚገመተው ልጅ ቁጥር ከዚህ ቀደም በየዓመቱ በአማካኝ ከሚራበው በአስር እጥፍ የጨምረ ነው በቅርቡ ትግራይን የጎበኙት የዩኒሴፍ ቃል አቀባይ ማርኪሲ ሜርካዶ ለተባበሩት መንግስታት ድርጅት እንዳስረዱት ርጉዝና አጥቢ እናቶችም ለከፋ ረሃብ ተጋልጠዋል ቃል አቀባዋ ለችግረኞቹ እርዳታ ለማድረስ ያለምንም ገደብ ትግራይ መግባትና መውጣት መቻል አለብን ብለዋለም። የተባበሩት መንግስታት ድርጅት ቃል አቀባይ የንስሌርክ በበኩላቸው ድርጅቱ ትግራ ውስጥ እርዳታ ለማቅረብ የሳተላይት ስልክና ሌሎች የመገናኛ ዘዴዎች ስለሚያስፈልጉት የኢትዮጵያ መንግሥት መሳሪያዎቹ እንዲገቡ ይፈቅድ ዘንድ ጠይቀዋል በተያያዘ የእርዳታ ዜና የዩናይትድ ስቴትስ የእርዳታ ድርጅት ዩስኤድ እና የተባበሩት መንግስታት የሰብዊ እርዳታ የበላይ ኃላፊዎች በጦርነት ለተጎዳው ለትግራይ ህዝብ እርዳታ ስለሚደርስበት ሁኔታ ኢትዮጵያ ውስጥ ለመዋየት ቀጠሮ የያዙ የተባበሩት መንግስታት የሰብዊ እርዳታ ጉዳይን የምክትል ዋና ጸሐፊነት ስልጣንን በቅርቡ የተሾሙት ማርቲን ግሪፍቲስ ኢትዮጵያን እየጎበኙ ነው በየመን የቀድሞው የተባበሩት መንግስታት ድርጅት ልዩ መልእክተኛ ዛሬ ከአዲስ አበባ ወደ መቀሌ መጓዛቸው ተዘግቧል የዩናይትድ ስቴትሷ የእርዳታ ጉዳይ የበላይ ኃላፊ ሳማንታ ፓወር ደግሞ ዛሬ ወይም ነገ አዲስ አበባ ይገባሉ ተብሎ እየተጠበቁ ነው ሁለቱ ባለሥልጣናት ከኢትዮጵያ ባለሥልጣናት ጋር በተናጠል ካደረጉና ከሚያደርጉት ውይይት በተጨማሪ የድርጅቶቻቸውን እርዳታ ስለሚያቀናጁበት ስልት እዚያው ኢትዮጵያ ውስጥ ይነጋገራሉ የተባበሩት መንግስታት ድርጅት የሰብዊ እርዳታ ማስተባበሪያ ቢሮ እንደሚለው ትግራ ውስጥ አምስት ነጥብ ሁለት ሚሊዮን ህዝብ እርዳታ ያስፈልገዋል የቱኒዚያ ፕሬዚደንት ካይ ሳይድ የሀገሪቱን ምክር ቤት ማገዳቸውና ጠቅላይ ሚኒስትሩን ሽረው የሥራ አስፈጻሚ ሥልጣኑን ጠቅልለው መያዛቸው የቀሰቀሰው ተቃውሞ ፖለቲካዊ ቀውስና ስጋት ዛሬም እንደቀጠለ ነው የቱኒዚያ ጸጥታ አስከባሪዎች ደግሞ ዛሬ አንድ የምክር ቤት እንደ ራሴን አስረዋል ዛሬ ከቀትር በኋላ ከቤታቸው ተወስደው የታሰሩት የያሲን አያሪ ፕሬዚደንቱን አጥብቀው ከሚተቹ ፖለቲከኞች አንዱ ናቸው ፕሬዚደንቱ ከተቃዋሚ ፓርቲዎች ጋር እንዲደራደሩ ከውጭም ከውስጥም ግፊት ቢደረግባቸውም እስካሁን አልተቀበሉትም በቱኒዚያ ህዝብ ዘንድ ከፍተኛ ድጋፍ አለው የሚባለው የአናህዳ ፓርቲ መሪና ፕሬዚደንቱ ያገዱት ምክር ቤት አፈ ጉባኤ ረሺድ ኑሺ ፕሬዚደንቱ የሀገሪቱን ህገ መንግሥት እንዲያከብሩ በድጋሚ ጠይቀዋል ቱኒዚያ ወደ ዴሞክራሲ እንድትመለስ አስፈላጊውን ሁሉ እናደርጋለን በ2013 ቱኒዚያ ህገ መንግሥት እንዲኖራት በማሰብ ስልጣናችንም በሙሉ እስከ መስጠት ደርሰናል ከእኛ ስልጣን ይልቅ የቱኒዚያ ዲሞክራሲ በጣም አስፈላጊ ነው አምባገነናዊ ስርዓትና መፈንቅለ መንግሥት ሳይሆን ዴሞክራሲያዊ ስርዓት እንዲመለስ መክፈል ያለብንን ዋጋ ሁሉ እንከፍላለን الديكتاتوريه والانقلاب ፕሬዚደንቱ ግን የተቃዋሚዎቻቸውን ጥሪ አልተቀበሉትም እንዲያውም ትናንትናውኑ ማታ አዲስ የሀገር ውስጥ ጉዳይ ሚኒስትር ሾመዋል ፕሬዚደንቱ ከበተኑት ካቢኔ አባላት ሁሉ መርጠው የሀገር ውስጥ ጸጥታን ለሚቆጣጠረው መስሪያ ቤት አዲስ ሚኒስትር መሾማቸው የሚፈራውን ህዝባዊ አመፅ ለመደፍለቅ የመዘጋጀታቸው ምልክት ተደርጎ እየተወሰደም ነው በአረብ ህዝባዊ አብዮት የስርዓት ለውጥ ከተደረገባቸው ሀገራት ሁሉ የዲሞክራሲውን ፈር የያዘችው ቱኒዚያ እንደነ ግብፅ ወደ አምባገነናዊ ስርዓት ወይም እንደነ የመን ወደ ስርዓት አልበኝነት ትገባለች የሚለው ስጋትም እያየለ ነው ይህ ነው የሊቢያን ምስራቃዊ ግዛት ከሀገሪቱ ምዕራባዊ ግዛት ጋር የሚያገናኘው አውራ መንገድ እንዲከፈት የተደረገውን ስምምነት የሀገሪቱ እውቅ የጦር አበጋዝ ኸሊፋ ሂፍጣር ተስማሙ የሜዲትራንያንን ባህር ደቡባዊ ጠረፍን እየታከከ ከምዕራባዊቱ ርዕሰ ከተማ ትሪፖሊ እስከ ምስራቃዊቱ ሁለተኛ ከተማ ቤንጋዝ የሚደርሰው አውራ መንገድ እንዲከፈት አምስት ሲደመር አምስት የሚባሉት የቀድሞቹ የሊቢያ ተፋላሚ ኃይላት ተወካዮች ተስማምተዋል ራሳቸውን ፊልድ ማርሻል ብለው የሚጠሩት ጻር ዛሬ በሰጡት መግለጫ የአውራ ጎዳናው መከፈት ሰላም ለማውረድ ለሚደረገው ጥረት ትልቅ መርታ ነው ብለዋል ይሁንና ዘላቂ ሰላም የሚሰፍነው ግን የውጭ ኃይላት ሲወጡ ነው እንደ ጀነራሉ መግለጫ نؤكد بأن بلوغ السلام العادل الشامل ليبيا ويان يمين من يوتن فتاهو سلام لما سفن كلبنا كلب تندم إنا تر إنا يوننا قطعلن يا ليبيا قزات يا قد سايزا سايزة قيو لك أو سلام غير مشروطة عاجلا وليس آجلا ከ1800 ኪሎ ሜትር በላይ የሚረዝመው አውራ መንገድ የተዘጋው የሂፍጣር ጦር የተባበሩት መንግስታት ድርጅት የሰየመውን የሀገሪቱን መንግሥት ለማስወገድ የዛሬ ሁለት ዓመት ግድም ትሪፖሊን ባጠቃበት ወቅት ነበረ በተባበሩት መንግስታት ድርጅት አደራዳሪነት በተደረገው ስምምነት መሠረት ተፋላሚ ኃይላት ተኩስ አቁመዋል በመጪውታ ሳስ ምርጫ እስኪደረግ ድረስ የሀገሪቱን መንግሥት የሚመራ ጊዜያዊ አስተዳደር ተሰይሟል አፍጋኒስታን ሰፍሮ ለነበረው የዩናይትድ ስቴትስ ጦር በአስተርጓሚነት በመንገድ መሪነትና ጠቋሚነት ይሰሩ ከነበሩ የአፍጋኒስታን ዜጎች ከ200 የሚበልጡት ዛሬ ዩናይትድ ስቴትስ ገቡ የዩናይትድ ስቴትስ መንግሥት ለጦሩ ለዲፕሎማቶቹና ለሰላዎቹ ላለፉት 20 ዓመታት እየሰሩና የተባበሩ 20 የአፍጋኒስታን ተወላጆችን አሜሪካ ውስጥ ለማስፈር ወስኗል ዩናይትድ ስቴትስ ተባባሪ ስደተኞች ባለችው ዘመቻ የአፍጋኒስታን ተባባሪዎቿን አሜሪካ ውስጥ ለማስፈር 11 ቢሊዮን ዶላር መድባለችም ዩናይትድ ስቴትስ ውስጥ የሚሰፍሩት የአሜሪካ አገልጋዮች ከነ ቤተሰቦቻቸው 100 ሺህ ተብሎ ይገመታል ይበንህ እንዳለ የዩናይትድ ስቴትስ ና ዩናይትድ ስቴትስ ምራሹን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወታደሮችን ሲወጋ የነበረው የአፍጋኒስታን አማጺ ቡድን ታሊባን በርካታ ግዛቶችን እየተቆጣጠረ ነው የታሊባን ታጣቂዎች ዛሬ ሂራት በተባለችው ከተማ የሚገኘውን የተባበሩት መንግስታት ድርጅት ጽፈት ቤትን ማጥቃቱ ተዘግቧል በጥቃቱ አንድ የአፍጋኒስታን ዜጋ ዘበኛ ተገሏል ድቡባዊ ቱርክን ያጋየው ሰደድ ሰዓት አራት ሰዎችን ገደለ በሺ የሚቆጠሩ ነዋሪዎችንና ሀገር ጎብኚዎችን አፈናቀለ ተወዳጅ የባህር ዳርቻ መዝናኛ ስፍራዎችን ያነደደው ሰዓት እስከ ቀጥር ድረስ ስድስት አውራጃዎችን አዳርሷል በብዙ ሚሊዮን ዩሮ የሚገመት ሰብል ቤትና ሀብታው ድሟአለም የቱርክ የእርሻና የደን ሚኒስትር በኪር ፓክ ደሚሪክ እንዳያስታወቁት በንፋስ የሚነዳው ሰዓት እስከ ዛሬ ቀጥር ድረስ ካነደዳቸው 71 ስፍራዎች 57ቱን የእሳት አደጋ ተከላካይ ሠራተኞች አጥፍተውታል ቱርክ ቀጠሎውን ለመከላከል 38 ሄሊኮፕተሮች 680 የውሃ ቦቴዎች 58 ከባድ ተሽከርካሪዎችና ከ400 4 በላይ ሠራተኞች አዝምታለች የቱርክ የቅርብ ወዳጅ አዘርበጃን 500 ባለሙያዎች አዝምታለች የቱርክ ጎረቤት ግን የረጅም ጊዜ ጥላት ግሪክም የእሳት አደጋ ሠራተኞች ለማዝመት ቱርክን ጠይቃለች የዘንድሮው በጋ ክፉኛ ያገረረባት ግሪክ ራሷም ቀጠሎ እንዳይዛመትባት የእሳት ተከላካይ ባለሙያዎቿን በተጠንቀቃ አቁማለች በመጨረሻም ቶኪዮ ጃፓን በተያዘው የዓለም ኦሎምፒክ ውድድር በወንዶች የ10,000 ሜትር ሩጫ ኢትዮጵያዊ አትሌት ሰለሞን ባረጋ የወርቅ ሜዳ ያሸነፈ የ21 ዓመት ወጣት ከዩጋንዳው የዓለም የ10,000 ሜትር ሻምፒዮን ከጆሹዋ ቴፒቴጊ ና ከሌለኛው ዩጋንዳዊ እውቅ አትሌት ጄኮብ ኬፒሎም ጠንካራ ፉክክር ቢገጥመውም ወርቁን ግን አላስነካቸውም ሰለሞን ርቀቱን ያጠናቀቀው በ27 ደቂቃ ከ43 22 ሴኮንድ ነው ዩጋንዳውያኑ የብርና የነሐስ ተሸላሚ ሆነዋል ሰለሞን ከሁለት ዓመት በፊት በተደረገው የዓለም ሻምፒዮና በ500 ሜትር የነሐስ አሸናፊ ነበረ ዛሬ ሳምንቱን በደፈነው የ2020 የዓለም ኦሎምፒክ ውድድር ቻይና በ18 አስተናጋጇ ጃፓን በ17 ዩናይትድ ስቴትስ በ14 የወርቅ ሜዳዎች ከአንደኛ እስከ ሦስተኛ ያለውን ስፍራ ይዘዋል ኢትዮጵያም ሰለሞን ዛሬ ባገኘው ወርቅ 47ተኛ ደረጃ ላይ ትገኛለች ይህ ዶቸቨለ ነው ዜናውን ለማብቃት ርዕሶቹን በድጋሜ አስታውሳችሁ? ትግራ ውስጥ ከአንድ መቶ ሺህ የሚበልጡ ልጆች ለህይወት ለሚያሰጋ ረሃብ መጋለጣቸው እንደማይቀር የዓለም የህፃናት መርጃ ድርጅት ዩኒሴፍ አስታወቀ የዩናይትድ ስቴትስ የተባበሩት መንግስታት የእርዳታ ድርጅቶች ኃላፊዎች ደግሞ ለኢትዮጵያ የሚሰጡትን እርዳታ ስለሚያቀናጁበት ስልት ኢትዮጵያ ውስጥ ለመነጋገር ቀጠሮ ይዘዋል የቱኒዚያ ፕሬዚደንት የሀገሪቱን የሥራ አስፈጻሚ ስልጣን ጠቅልለው መያዛቸው የቀሰቀሰው ተቃውሞ ፖለቲካዊ ቀውስና ስጋት እንደቀጠለ ነው ተቃዋሚዎች ያቀረቡትን የድርድር ጥያቄም ፕሬዚደንቱ አልተቀበሉትም ጸጥታ አስከባሪዎች ዛሬ አንድ የምክር ቤት እንደ አስረዋል በቶኪዮ ጃፓን ኦሎምፒክ ኢትዮጵያዊ አትሌት ሰለሞን ባረጋ በ10 ሜትር ርቀት የወርቅ ሜዳ ያሸነፈ ለኢትዮጵያ የመ